በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋህዶ ነው። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ አምላካችን ከፈቀደልን በቅርባችን በእጃችን ካሉ ምንጮች እየጠቀስን እሱ የወደደውና የፈቀደውን በልባችን ጽላት ይጽፍልን ዘንድ እርሱኑ አጋዥ አድርገን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ለዛሬም እግዚአብሔር ካንተ የሚሻው ወይም ካንተ ዘንድ የሚሻው ምንድን ነው በሚል በትንቢተ ሚክያስ ምዕራፍ 6 ቁጥር 8 ላይ ያለውን ቃል መነሻ በማድረግ መንፈሳዊ ህይወታችን የሚታነጽበትን በየዕለቱ በየሰዓቱ በፍቅሩ ብዛት እየጠበቀን ያለውን አምላካችንን እርሱ በረዳን በገለጠልን መልኩ እንድናውቀውና ስር ሰደን በእርሱ ቃል እንታነጽ ዘንድ ከኛ የሚሻው ምንድን ነው ብለን እንድናስብበት ቆም ብለን ወደ ልባችን አምላካችን የሚነግረን ነገር በይቅርታው ብዛት ይገልጽልን ዘንድ በማስተዋል በጥበብ ያኖረን ዘንድ እየተማጸን መርሃ ግብራችንን እንግዲህ ለዛሬም እንቀጥላለን። ምሕረትና ደግነቱን አብዝቶ ይህችን ቀን ዳግም እንድናያት የፈቀደልን የሁላችን አባት የሁላችን ጌታ የሁላችን መድኃኒት የመስቀሉ ጌታ ቸሮ መድኃኒዓለም ክብርና ምስጋና ለገናና ስሙ ይሁን። የመስቀል ላይ አደራችን አደራሽን እያልን ዘወትር እሷን ስንማጸናት በቀደመ ቃል ኪዳኗ ልመና ጸሎታ ሁልጊዜም የተደረገልን የሚደረግልን ነገም ከነገ ወዲያም እሷን አምነን የምናፍረው ነገር የለምና በእናትነት ፍቅሯ እየጠበቀችን እያማለደችን እያስታረቀችን ያለችዋ የሁላችን እናት አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። እንግዲህ ምናልባት የዛሬው ጥቅስ ይሄ አሁን እግዚአብሔር ካንተ ዘንድ የሚሻው ምንድን ነው የሚለውን ከማንበባችን በፊት ትንሽ ከፍ ብለን ጥቅሱ ምን እንደሚል የበለጠ እየተረዳን እንሄዳለን እና አምላካችን አሁንም የምንሰማውን ለሕይወት ለፍሬ ለበረከት ያድርግልን። እንዲህ ይላል ትንቢተ ሚክያስ ምዕራፍ 6 ቁጥር 6 ጀምሮ፣ ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? ሰው ሆይ መልካሙን ነግሮሃል፣ እግዚአብሔርም ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለምን? የእግዚአብሔር ድምፅ ከተማይቱን ይጠራታል፣ ስምህን መፍራት ጥበብ ነው። የመቅሰፍትን በትር እርሱን የሚያዘጋጅ ማን እንደሆነ ስሙ። በውኑ በኃጢአተኛ ቤት የኃጢአት መዝገብ የተጸየፈም ውሸተኛ መስፈሪያ ገና አለ ይሆን? በአባይ ሚዛንና በከረጢት ባለ በተንኮል መመዘኛ ንጹሕ ሆናለሁን? ባለጠጎቿን ግፍ ሞልቶባቸዋል፣ በእርሷም የሚኖሩ በሐሰት ተናግረዋል። ምላሳቸውም በአፋቸው ውስጥ ተንኮለኛ ነው። ስለዚህ እኔ ደግሞ በክፉ ቁስል መታውህ፣ ስለ ኃጢአትህም አፈረስኩህ እያለ እንግዲህ ወደ ታችም ተወርድ ስናነብ ትበላለህ ነገር ግን አትጠግብም፣ ትዘራለህ ነገር ግን አታጭድም እያለ የሚናገረውም አለ። እናንተ እንግዲህ ከፍ ዝቅ እያላችሁ እንድታነቡት ነው። ዋናው እግዚአብሔር ከእኛ ዘንድ የሚሻው ምንድን ነው የሚለውን እንድናይ አምላካችን በቸርነቱም እንዲያስተምረን ነው የዛሬው ርዕሰ ጉዳያችን ትኩረት አድርጎ የምንማረው። በነቢዩ ሚክያስ ትንቢት ሰው ሆይ መልካሙን ነግሮሃል፣ እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለምን ተብሎ ተነግሯል። አምላካችን እግዚአብሔር ለሰው ልጆች መልካም የሆነውን ነገር ከመንገር ዝም ያለበት ጊዜ የለም። እግዚአብሔር በአንድም በሌላም መንገድ ያስተምራል፣ ሰው ግን አያስተውለውም ተብሎ እንደተነገረ በመጽሐፈ ኢዮብ ምዕራፍ 33 ቁጥር 14 እርሱ ትላንትም ሲነግረን መልካም የሆነውን ነገር ሲያስተምረን እንደነበረ ዛሬም እንዲሁ ይነግረናል። የሚያስተምረን ነገርም ሁሉ መልካም ነገር ብቻ ነው። በሚገባ ለሚያስተውል እግዚአብሔር የሰው ልጅ የሚጠቀምበትን ነገር ሁሉ ዘወትር በሚያየው ሊረዳውን በሚችለው በቅርቡ ካለ ሁኔታ ሳይቀር ይነግረዋል። ከነዚህም ውስጥ በስነ ፍጥረት መልካሙን ነገር ሲነግረን ሐዋርያው ቅዱስ ጳውሎስ የቆሮንቶስ ምዕመናንን ወንዶችና ሴቶች በምን አይነት ስርዓት በእግዚአብሔር ፊት ቆመው ሊጸልዩ እንደሚገባቸው ካስተማራቸው በኋላ ተፈጥሮ እንኳን አያስተምራችሁምን? ማለቱ ስነ ፍጥረት እግዚአብሔር መልካም የሆነውን ነገር ለሰዎች የሚናገርበት አንዱ መንገድ መሆኑን ያስገነዝበናል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 14 ፈሪሳውያን ለጌታችን ለኢየሱስ ክርስቶስ ደጋግመው ምልክትን አሳየን ሲሉትም በመሸ ጊዜም ሰማዩ ቀልቷልና ብራ ይሆናል፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ፣ የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን ብሏቸው ነበር።
ማቴዎስ 16 ፈሪሳውያን ያስነቀፋቸው ነገር ቢኖር ስነ ፍጥረት እርስ በርሱ ተመጋጋቢና የተሰናሰለ ሳይጋጭም መስመሩን ጠብቆ የሚጓዝ መሆኑን ተረድተው ያንን ግን ወደ ህይወታቸው አመጥተው በዚያ ራሳቸውን ማየት ባለመቻላቸው ነው። ለባምላክ ክብር ዳዊት በመዝሙሩ እንደመሰከረው ስነ ፍጥረት ድምጽ ሳይሰማ ባካሄዱ ብቻ እግዚአብሔር ለሰው ልጅ የሚያስተምረውን መልካም ነገር ይናገራል ብሏል። በመዝሙር 18 ቁጥር 1 የስጋ ወይም የዚህ ዓለም አኗኗራችንን ያቀለሉልን ልዩ ልዩ የሳይንስ ቴክኖሎጂ ውጤቶችን እንኳ የሰው ልጅ ያገኘውና ለግኝቱ መነሻ የሆነው ስነ ፍጥረት ነው። ሰው በስነ ፍጥረት ተመራምሮ የስጋ አኗኗሩን የሚያቀልለትን መልካም ነገር ገንዘብ ሲያደርግ ለነፍሱ የሚበጀውን እርስ በርሱ ተስማምቶ ተደጋግፎ እንዲኖር የሚረዳውን ፈጣሪውንም ማስደስቶ በመንግስቱ የሚኖርበትን ትምህርቱን ወይም ደግሞ ትምህርት ለማስተዋል ለምን ቸገረው? በቅዱሳት መጽሐፍ ትርጓሜ ትምህርት አባታችን አብርሃም፣ ሙሴ ጸሊም እንዲሁም ሌሎች ቅዱሳን መልካም የሆነውን አምልኮተ እግዚአብሔር የተማሩት ከስነ ፍጥረት ከውሃ ከእሳት እንዲሁም ከፀሐይ ተነስተው እንደሆነ ብዙ ጊዜ ተምረናል። ቅዱስ ያሬድ ወድቆ መነሳት፣ አጥቶ ማግኘት፣ ሰንፎ ጥበበኛ መሆን እንደሚቻል የተማረው ከታናሽቱ ፍጥረት ከትል መሆኑንም ብዙ ጊዜ ሰምተናል። እግዚአብሔር ቅዱስ ያሬድን ካሰበው ክፉ ነገር ተስፋ መቁረጥ ወይም ደግሞ ከተስፋ መቁረጥ ማለት ነው ክፉ ነገሩ ወደ መልካም ነገር እንዲመለስ ያስተማረው ወይም የነገረው ትንሿ ትል በደመ ነፍስ ለሚመራው ህይወቷ መልካም የሆነውን ፍሬ ለማግኘት ተስፋ ሳትቆርጥ ደጋግማ ባደረገችው መልካም ነገር ነው። የሰው ልጅ ከስተቱ ከታረመ ከኃጢአቱ ከተመለሰ ምንም ቢበድለው ይቅር እንደሚለውና ለክብርም እንደሚያበቃው የነገረው ያስተማረው ልንማርባቸው በምንችላቸው ነገር ግን በማናስተውላቸው በቅል የእጽዋት ዘር ነው፣ በቅሉ ጥላ፣ በፀሐይና በነፋስ ነው። ትንቢተ ዮናስ ምዕራፍ 4 ቁጥር 6ን ማንበብ ነው። ነቢዩ ዮናስ የሰው ልጅ በገዛ ኃጢአቱና በደሉ ክፋትና ተንኮሉ ይጠፋል እንጂ እግዚአብሔር የሰው ልጅ ጥፋት ፈቃዱ እንዳልሆነ የተረዳው ንስሐም ከተቃጣ መቅሰፍት ምን ያህል ልታድን እንደምትችል የተገነዘበው እግዚአብሔር በእነዚህ ፍጥረታት ሁኔታ የተናገረውን ኋላ በማስተዋሉ ነው። በመጽሐፈ ኢዮብ አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይ ወፎችን ጠይቅ ይነግሩህማል፣ ወይም ለምድር ተናገር እርሷም ታስተምርሃለች፣ የባህርም አሳዎች ይነግሩሃል፣ የእግዚአብሔር እጅ ይህ እንዳደረገ ከነዚህ ሁሉ የሚያውቅ ማን ነው ተብሎ ተነግሯል። መጽሐፈ ኢዮብ ምዕራፍ 12 ቁጥር 7 ትዕግስተኛው ኢዮብ እግዚአብሔር በእርሱ መከራ ውስጥ ለእርሱም ለጓደኞቹም ወደፊትም ሊመጣ ላለው ትውልድ ሊያስተምረው የፈለገውን ነገር ባለመረዳት ብዙ አጓጉል ነገሮችን ለተናገሩት ወዳጆቹ እንስሳትን፣ አእዋፋትን፣ የባህር አሶችንና ምድርንም በመመልከት በእነርሱም የሚሆነውን በአግባቡ በመመርመር እግዚአብሔር ለፍጥረቱ የሚያስበውን ለሰው ልጆችም የሚነግረውን መልካም ነገር እንዲረዱ በማስገንዘብ ማንበብ ምን እንደሆነ ለሚያውቅ ስነ ፍጥረታት ግሩማን መጽሐፍት መሆናቸውን መስክሯል። ሰው ጸሐፊያን ከሌሎች መጽሐፍት ካነበቡትና ካሳለፉት የህይወት ልምድ በመነሳት ከሚጽፏቸው መጽሐፍት በላይ ከስነ ፍጥረት እጅግ የበለጠ ትምህርት ሊያገኝ እንደሚችልና ላስተዋለም እግዚአብሔር በፍጥረቱ መልካም የሆኑ ነገሮችን እንደሚናገረው ከክፋት ማምለጫ መንገዶችንም እንደሚጠቁመው መረዳት ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ክፉ ከምንለው አሮዌ ምድር ወይም እባብ ልባምነትን እንዲሁም ከርግብ ደግሞ የዋህነትን መማር እንደሚገባ አስተምሮናል። ማቴዎስ ምዕራፍ 10 ከእባብ ባህሪ የሰው ልጅ የሚማረው ምንድን ነው? እባብ ህይወቱ ያለው ራሱ ላይ እንደሆነ በደመ ነፍስ ይረዳልና ከመንገድ ዳር ሲተኛ ራሱን ቀብሮ ይተኛል። ሰውም እንደ ራሱ ሊጠብቀውና ሊጠነቀቅለት የሚገባው ብዙ ነገር አለው። እሱም ራሳችን የሆነው ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ነው። ያለ እርሱ ህይወት የለንምና። ስለሆነም በምድር ያላንዳች ስጋት ተዘለን እንድንቀመጥ ከሞትም በኋላ ለዘላለም ከእርሱ ጋር በመንግስቱ እንድንኖር የእርሱን ጌትነት፣ ፈጣሪነትና የባህሪ አምላክነት ከሚያስክዱ ነገሮችና ትምህርቶች፣ የጥፋት እውቀቶች ሁሉ መጠንቀቅ አለብን። ማቴዎስ ምዕራፍ 16 ቁጥር 6 ፊልጵስዩስ ምዕራፍ 3 ቁጥር 2 እባብ ውሃ ሲጠጣ መርዙን ከየብስ አስቀምጦ ነው። ሰውም እርቅን ለማውረድ ከሌሎች ጋር መልካም ነገሮችን ለመፈጸምና ከበጎ ነገር ጋር ለመተባበር በሀገርም ሆነ በቤተ ክርስቲያን እንዲሁም በዓለም የሚያያቸው አስጊና ክፉ ነገሮች እንዲወገዱ በእግዚአብሔር ፊት የሚያቀርባቸው ጸሎትና ልመና፣ ሌላም መማፀኛ ስጦታዎች ሁሉ
ጉዳይ ፈጻሚ እንዲሆኑና መልካም ውጤቶችን እንዲያመጡ ተስፋ ሳይቆርጥ መትጋት ይጠበቅበታል። በመጀመሪያ በልቦና ውስጥ ያሉ እንደ መርዝ የሆኑ ክፉ ሐሳቦችን ቂምን በቀልን ጠብ መዝራትንና የሚያለያዩ አመለካከቶችን ማስወገድ አለበት። ማቴዎስ ምዕራፍ 5 ቁጥር 23 ኤርሚያስ ምዕራፍ 4 ቁጥር 23 ኢያሱ ምዕራፍ 7 ቁጥር 13 ማቴዎስ ምዕራፍ 15 ቁጥር 19 እባብ እጸዘዌ የተባለው የዛፍ ቅጠል ጥላ ካረፈበት ያደክመዋል። ይህንም በደመ ነፍስ ተረድቶ የዚህን ቅጠል ፍሬ የሚመገበው ጠዋት ከሆነ በመስራቅ በማታ ደግሞ በስተምዕራብ ሆኖ ነው። እንዲሁም እባብ ጥግ ሳይዝ አይጣላም። ይህ የእባብ ብልሃት ጥንቃቄ ተሞላበት እንደሆነ ሁሉ ክርስቲያን የሆን ህይወታችንም በብልሃትና በጥንቃቄ መምራት እንደሚገባው ያስተምረናል ወይም መምራት እንደሚገባን ያስተምረናል። ምሳሌ ምዕራፍ 2 ቁጥር 11 ለክርስቲያኖች በዚህ ዓለም ላይ ያለብን ታላቁ ጠላት ዲያብሎስ ነው። ኤፌሶን ምዕራፍ 6 ቁጥር 12 ሰዎችንም ቤታችን በሆነች ቤተ ክርስቲያንና በእኛም ላይ በክፋት እንዲነሳሱ የሚቀሰቅስብን እርሱ ነው። አንደኛ ዜና ምዕራፍ 21 ስለሆነም በስጋዊም ሆነ በመንፈሳዊ ህይወታችን በሰይጣንና እርሱ ካደረባቸው ሰዎች የሚወረወረብንን ክፉ ነገር በሙሉ ማሸነፍ የምንችለው በእኛ ኃይልና ጉልበት ሳይሆን እርሱን ጥግ አምባ ምሽግ አድርገን ነው። ዮሐንስ ምዕራፍ 15 ቁጥር 4 ከርግብ የዋህነት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይነግረናል? ርግብ የዋህነት አላት፣ ቂም በቀል አታውቅም። ሰውም የዋህ የሚባለው የሚሆነውም ከቂም ከበቀል ሲነጻ ነው። በየዋህነትም ምድር የተባለች መንግሥተ ሰማያትን ይወርሳልና ማቴዎስ ምዕራፍ 5 ርግብ የምትጠበቀው በየዋህነቷ እንደሆነ የዋህንንም እግዚአብሔር ከክፉ ነገር ሁሉ ይጠብቃቸዋል። ሌላው የሰው ልጅ የሚማረው ከተፈጥሮ ነው እንዳልነው ሁሉ ሌላው ደግሞ በነቢያት በሐዋርያትና በመምህራን አድሮ ሲነግረን ነው። እግዚአብሔር መልካሙን ነገር የነገረን በስነ ፍጥረት ብቻ ሳይሆን በቅዱሳን ነቢያቱና ሐዋርያቱ እንዲሁም በመምህራንም ጭምር ነው። ሉቃስ ምዕራፍ 1 ቁጥር 69 ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 በሊቀ ነቢያት ሙሴ አማካኝነት ከሚያምኑም ከማያምኑም ሰዎች ጋር በዚህ ዓለም ለሚኖረን መልካም ማህበራዊ ግንኙነትም ከስጋ ሞት በኋላ በመንግስቱ ከእርሱ ጋር ለሚኖረን ዘላለማዊ ህይወትም መሰረት የሆነውን አስርቱ ትእዛዛትን ሰጠን ነገረንም። ዘጸአት ምዕራፍ 20 ቁጥር 1 እግዚአብሔር በሊቀ ነቢያት በቅዱስ ሙሴ አማካኝነት ከኔ በቀር ሌሎች አማልክት አይሆኑልህ፣ አትስገድላቸው፣ አታምልካቸውም፣ የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና፣ የሰንበትን ቀን ትቀድሰው ዘንድ አስብ ተብሎ የተሰጠውን ቃል ሰው ቢጠብቅ ኖሮ በመከራ በፈተና መካከል ቢሆን እንኳ በደስታ ከመኖሩም በላይ የጠንቋዮችና የአስጠንቋዮች መጫወቻ ባልሆነ ከፈጣሪውም ጋር ተጣልቶ በክፉ ነገር ላይ ባልወደቀም ነበር። ከኔ በቀር ሌሎች አማልክትን አትከተል የሚለው በሙሴ የነገረንን መልካም ነገር ከእርሱ ጋር በመልካም አኗኗር እንድንኖር ያስችለናል። ከሰዎች ጋር የሚኖረን መልካም ቤተሰባዊ፣ ማህበራዊ፣ ሀገራዊና ዓለም አቀፋዊ ግንኙነቶች የሚያደፈርሱትና ጠብን፣ ጥላቻን፣ መገዳደልን የሚያመጡት አባትህንና እናትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራም ላይ በሐሰት አትመስክር፣ የባልንጀራ የሆነውን ሁሉ አትመኝ፣ ባልንጀራንም እንደ ራስ ውደድ ተብሎ በሊቀ ነቢያት ሙሴና ከእርሱ በኋላ በተነሱ ሌሎች ነቢያትና ሐዋርያት እንዲሁም መምህራን በስፋት የተማርናቸውን ትእዛዛትን ስንጥስና ስናፈርስ ነው። እነዚህ እግዚአብሔር በነቢያት የነገረን መልካም ነገሮችን ብንጠብቅ በሰላም በኖርንና ዛሬ ከቤታችን እስከ ሀገራችን ከሀገራችንም እስከ ዓለማችንም ድረስ የምናያቸው መጠላለፎች ባልታዩና ባልተሰሙ ነበር። እነዚህን መጣስ ማህበራዊ ኑሯችንን ማደፍረስ ነውና። እና ታዲያ ከእኛ ዘንድ እግዚአብሔር አምላካችን የሚሻው ምንድን ነው? አንደኛ ፍርድን እናደርግ ዘንድ። ፍርድን ማድረግ ማለት ፍትሐዊ አእምሮን ገንዘብ አድርጎ ማዳላትን ማስወገድ ነው። በፍቅረ ነዋይ በውዳሴ ከንቱ ለወገኔ ይጠቅማል በሚል አስተሳሰብ ተጠልፎና ተሸንፎ ፍርድን ማጣመም፣ ከአንዱ ቀምቶ ለሌላው መስጠት፣ በሐሰት መመስከር፣ ሰዎች እውነተኛውን ነገር እንዳይረዱ የራሳቸውን እንዳያገኙ ሰነድ በመሰወር በመሰረዝና በማጥፋት ፍርድ ማጣመም እግዚአብሔር የሚያዝንበት፣ ሰዎች የሚጎዱበት፣ ተቋማት የሚወድቁበት፣ መልካም ማህበራዊ ግንኙነቶች የሚሻክሩበት የእውነተኛ ፍርድና የፍትሐዊ አእምሮ ጠንቆች ናቸው። እግዚአብሔር ፍትሐዊ አምላክ ነው።
እርሱንም የሚያመልኩ ሰዎች ፍትሃውያን እንዲሆኑ ይፈልጋል። ከእኔ ተማሩ ያለውም ከሌሎች ምግባራት ጋር ፍትሃዊነትንም ጭምር ነው። ማቴዎስ 11:28 የሰው ልጅ ባለበት የእውቀት፣ የስልጣን፣ የባለጠግነት፣ የእድሜና ሌሎችም ደረጃዎች ከስሩ ላሉት ሁሉ ኢፍትሃዊ ሲሆን ፍርድን ሲያጣምምና በዚህም ድሆችን ሲበድል መበለቶችንና ድሃ አደጎችን ሲያሳዝን ዓለም ከመታወቁ ባሻገር እግዚአብሔርም ያዝናል። እግዚአብሔርም ወደ ምድር ተመለከተ፣ ፍርድም ስለሌለ አይቶ ተከፋ ተብሎ እንደተጻፈ ኢሳይያስ 59 ቁጥር 16 ሰው ፍርድን ሲያጣምም ራሱን ለቅጣት ያመቻቻል። በመጻተኛ በድሃ አደጉም በመበለቲቱም ላይ ፍርድን የሚያጣምም ርጉም ይሁን እንዲል ዘዳግም 27 ቁጥር 19 ፍርድን ማድረግ ለኔ የሚያስፈልገኝ ለሌላውም ያስፈልጋል፣ እኔን የሚጎዳኝ ሌላውንም ይጎዳል የሚላሳሰብን ገንዘብ ማድረግና በራስ ላይ ሊፈጸም የማይገባውን በሌላው ላይ አለማድረግ ነው። ይህ እግዚአብሔር ከኛ ዘንድ የሚሻው ታላቅ ነገር ነው። ፍትሃዊ ፍርድን የማድረግ እውነተኛና ፍትሃዊ በሆን የሚፈርድልኝ ፈጣሪ አለ። በእኔ ፍትሃዊነትም የሚስተካከሉ ትክክለኛ መስመር የሚይዙ አያሌ ነገሮች አሉ። ፍርድን ባጣምም ደግሞ የማበላሻቸው ግንኙነቶች ከመኖራቸውም በላይ የሚፈርድብኝ ፈጣሪ አለ ብሎ ማመን መረዳት ነው። በዓለምም ሆነ በቅዱሳት መጽሐፍ ታሪኮች ውስጥ ፍርድን አጓድለውና አጣመው ድሆችን የበደሉ፣ ያፈናቀሉ፣ ያጠፉና ለስደት የዳረጉ ብዙ ሰዎች ነበሩ አሉ። የድሃውን የናቡቴን ርስት ቀምተው የራሳቸውን ለማድረግ ወይም የራሳቸው ለማድረግ በማሰብ አክዓብና ሚስቱ ኤልዛቤል ናቡቴ ላይ እግዚአብሔርን ሰድቧል ብለው በሐሰት የሚመሰክሩ ምናምንቴ ሽማግሌዎችን አዘጋጅተውና በሐሰት ሸንጎ እንዲመሰከርበት አድርገው ደሙን አፍስሰዋል፣ ርስቱንም ቀምተዋል። በዚህም ግብራቸው ምን እንደመጣባቸው መጽሐፍ ሲነግረን የእግዚአብሔር ቃል ወደ ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ ይወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንዲህ ይላል ገድለህ ወረስከውን ብለህ ንገረው። ደግሞ እግዚአብሔር እንዲህ ይላል ውሾች የናቡቴን ደም በላሱበት ስፍራ ያንተን ደግሞ ይልሱታል ብለህ ንገረው ይላል። አንደኛ ነገሥት ምዕራፍ 21 ቁጥር 18 እስከ 21 በዚህ የቅዱስ መጽሐፍ ታሪክ መስተዋትነት የዛሬ ዓለማችን ማየት እንችላለን። እግዚአብሔርን እናመልካለን እያል ስሙንም እየጠራን የሰው የሆነውን ነገር ከመመኘት አልፈን ለመቀማትና የራሳችን ለማድረግ ዘወትር የምንጥርና ያንም ለማግኘት ድንጋይ የምንፈነቅል የሰውን ለመውሰድ እንቅልፍ የምናጣ የአክዓብ ወገኖች ዛሬም አለን። የኛ የምንላቸውንም ሰዎች ለመጥቀምና የፈለጉትን ሀብት፣ ስልጣን፣ ሹመትና ሽልማት እንዲያገኙ ለማገዝም እንቅፋቶች ናቸው ብለን የምናስባቸውን ሰዎች በተገኘው መንገድ የሚጠፉበትን፣ ቅስማቸው የሚሰበርበትን፣ አይምሯቸውን አጥተው የሚቅበዘበዙበትን፣ ከስራቸው የሚደናቀፉበትን ዘዴ የምናፈላልግ የኤልዛቤል ልጆች ዛሬም አለን። በስልጣን በእውቀትና በባለጠግነት ከኛ በላይ ባሉ ሰዎች ንግግር ተደልለን ገንዘባቸው ተታለንም ባላየነውና ባልሰማነው ነገር ሌሎች ላይ ስም እግዚአብሔርን ጠርተን በሐሰት የምንመሰክር ሰዎችን በስተናል። ዛሬ የጠፋው እንደ ኤልያስ ፍርድ ጎደለ፣ ድሃ ተበደለ እያለ የሚጮህ የእውነት ሰው ነው። የሚያሳዝነው ነገር ደግሞ ቀምተን አስቀምተን በሐሰት መስክረንና የሰዎች አኗኗረን እያናጋን ማናችሁ ስንባል ክርስቲያኖች ነን ማለታችን ነው። ሳኦል ስልጣኑን ተማምኖ ተገቢ ባልሆነ መንገድ ዳዊትን ሊያሳድደውና ሊያጠፋው በተነሳ ጊዜም ከጉልበቱ የወጣው ልጁ ዮናታን የስጋ የደም ዝምድና ነገር ሳያታልለው እውነትን ይዞ ከተገፋው ከዳዊት ጎን ቆሟል። አንደኛ ሳሙኤል ምዕራፍ 19 ፍርድን ማድረግ ማለት ትርጉሙ ይህ ነው። እግዚአብሔር ፍርድን እንዲያደርግልን እኛም እውነተኛ ፍርድን እናድርግ፣ ሚዛናዊ አይምሮም ይኑረን። ሐዋርያው እንደነገረንም ለወገኔ ይጠቅማል በማለት ወይም በውዳሴ ከንቱ ምክንያት አንድስ እንኳ አናድርግ ብሏል። ፊልጵስዩስ ምዕራፍ 2 ቁጥር 3 የአይምሮና የፍትሐዊነቱን ሚዛን የጠበቀ መጥምቀ መለኮት ቅዱስ ዮሐንስ ለሰው ፊት ሳያደላ በአደባባይ ያለ ድሃም ቢሆን ወታደር፣ ዳኛም ቢሆን ጠበቃ፣ ለሐሰት እንዳይቆም፣ ግፍ እንዳይፈጽም፣ እንዳይሰርቅ፣
እንዳስተማረ እንደገሰጸ በዙፋን ያለ ንጉስ ሄሮድስንም ስልጣኑን ተመክቶ የወንድሙን ሚስት በወሰደ ጊዜ ሳይፈራና ሳይፈር ገስጾታል። ማቴዎስ ምዕራፍ 3 ቁጥር 1 እንዲሁም ማቴዎስ ምዕራፍ 14 ቁጥር 1 እንግዲህ መጀመሪያው እግዚአብሔር ከኛ ምን ይሻል ለሚለው ፍርድን እውነተኛ ፍርድን እናደርግ ዘንድ ነው። ሁለተኛው ምሕረትን እንወድ ዘንድ። ምሕረትን መውደድ ይቅርታን ማድረግ ነው። በዚህ ዓለም ስኖር እኛ ሰዎችን እያወቅን ላለመበደል ልንጠነቀቅ ብሎም ግፍም እንዳንፈጽምባቸው ራሳችንን ልንጠብቅ እንችላለን። ባለማወቅ ሰዎችን ከማስቀየም ግን አናመልጥም። ሌሎችን በተመለከተ ግን በእኛ ላይ ግፍ እንዳይፈጽሙብን ማድረግ ግን አንችልም። ሰዎች ነፃ ፈቃዳቸውን ተጠቅመው ሰዎችን በማወቅም ይሁን ባለማወቅ በድንገትም ሆነ አቅደውበት ሊያሳዝኑንና ሊበድሉን ይችላሉ። ከቤተሰብ አንስቶ እስከ ማህበረሰብ፣ ከማህበረሰብ አንስቶ እስከ ሀገር፣ ከሀገር አንስቶ እስከ ዓለም በየደረጃው በሚኖሩን ግንኙነቶችና ግጭቶች ይፈጠራሉ። ሰዎች ያስቀይሙናል፣ እኛም እናስቀይማለን። ግጭቶችን ካልተቆጣጠርናቸው ወደ ጠብ፣ ጠብንም ደግሞ ካላስወገድነው በጠላትነት ወደ መፈራረጅ፣ መፈራረጁ ወደ ቂም፣ ቂምም ደግሞ ወደ በቀልና ደም ማፋሰስ እያደጉ መሄዳቸው የታወቀ ነው። ግጭቶችና አለመግባባቶች ቢኖሩም አድገው ጥፋቶችን እንዳያስከትሉ በምሕረትና በይቅርታ መዘጋት አለባቸው። በዓለማችን ታሪክ በይቅርታና በምሕረት ባለመዘጋታቸው ምክንያት እስካሁን ድረስ ለዘለቁ ደም መፋሰሶች ምክንያት የሆኑ ግጭቶችና ቅያሜዎች ብዙ ናቸው። ሰዎች እንደ ግለሰብም ሆነ እንደ ቡድን ፈጽመውብናል የምንላቸውን ወይም የምንለውን በደል መተው ካልቻል የእግዚአብሔር መሆን የእርሱንም ፈቃድ መፈጸም አንችልም። የተበደላችሁት ነገር ካለ ይቅር በሉ፣ ምሕረትን አድርጉ ስንባል የወጋ ቢረሳ የተወጋ ይረሳ እያል እየተረትን ደርሶብናል የምንለውን በደል በመዘርዘርና ቁስላችንን ብቻ በማስታወስ ከተጠመድን የይቅርታ ሰዎች ልንሆን አንችልም። በአገር አቀፍና በዓለም አቀፍ ደረጃ ምሕረትና ይቅርታ እንዲደረግ መሰረት መጣል ያለበት ከኛ ነው። በአንድ ቤት ውስጥ በቤተሰብ አባላት መካከል የሚደረግ እርቅና ይቅርታ ወደ ጎረቤት፣ የጎረቤታሞች ወደ አካባቢ፣ የአካባቢ ወደ ሀገር ይጋባል ይደርሳልም። አምላካችን እግዚአብሔር የሚበድሉና ግፍ የሚፈጽሙ ሰዎችን ከድርጊታቸው እንዲቆጠቡ እንደሚነግራቸው የተበደሉና የተገፉ ሰዎችም ይቅርታ ባይጠየቁም ቂምና ጥላቻን በልቦናቸው እንዳያውሉ እንዳያሳድሩ ከተጠየቁም ያለምንም ቅድመ ሁኔታ ምሕረትን እንዲያደርጉ አስተምሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት እስከ 7 ጊዜ ነውን ብሎ በጠየቀው ጊዜ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም ማለቱ ይህን ሐሳባችንን ያጠናክርልናል። ማቴዎስ ምዕራፍ 18 ቁጥር 21 ሰዎች ለሚያደርሱብን በደል እኛ ራሳችን ፍርድ እንዳንሰጥና እንዳንበቀል እግዚአብሔር በጽኑ ያስተምረናል። በቀል ግፍን አያስቆምልንም ያባብሳል እንጂ። ስለሆነም ለተበደልነው በደል ለደረሰብንም ግፍ ከኛ የሚጠበቀው ይቅርታና ምሕረትን ማድረግ ብቻ ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ምዕመናን ሲያስተምራቸው የሚያሳድዷችሁን መርቁ እንጂ አትርገሙ ይልና አያይዞም ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏል። ጠላት ግን ቢራባ ብላው ቢጠማ ጠጣው፣ ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ብሏል ሮሜ 12:14። ይቅርታና ምሕረት በምድር ላይ ሊነድ ያለውን የእሳት ኃይል ያጠፋል። የታሪክ ጠባሳን ያስወግዳል። ሊፈርስ ያለ ትዳርን ያቆማል። ወደ ጎዳና ሊበተኑ ያሉ ሕፃናትን ይሰበስባል። ጠላት ሰይጣንን አሳፍሮና አሸማቆ ይመልሳል። ሰውም ቂም በቀልን በመቋጠር ደርሶብኛል የሚለውን ግፍና በደል በማሰብ አጸፋውን የሚመልስበትን የጥፋት መንገድ በመፈለግ የሚያጠፋውን ውድና ውሱን የሆነውን ጊዜ ለበጎ ነገር እንዲያውለው ያግዘዋል። ከዚህም በላይ የእግዚአብሔርን ፈቃድ በመፈጸም የመንግስቱ ወራሽ የስሙ ቀዳሽ ያደርገዋል። እግዚአብሔርን ስንት ጊዜ በደል ነው? እኛስ ሌሎችን በድለን አናውቅም? ለሰራነው ስህተት፣ ሰዎች ላይ ላደረስነው ግፍ ከእግዚአብሔርም ሆነ ከሰዎች ምሕረትና ይቅርታ እንዲደረግልን እንፈልጋለን። የእኛ የምንላቸው ቤተሰቦቻችን፣ ወዳጆቻችን ለበደሉት ይቅርታ እንዲደረግላቸው እንፈልጋለን። ከፈለግንና ምሕረትን ከተጠማን እኛ ለሌሎች ለምን አናደርግላቸውም? የሚምሩ ብፁዓን ናቸው ይማራሉና እንደተባለ ማቴዎስ 5:7 ይቅርታና ምሕረት ዘመንን ያሻግራል፣ ሰላምን ያወርዳል።
ቂምና በቀልን እንዲሁም በደልን መዘርዘርና በዚያም ላይ ተቸክሎ መቅረት ውርደትን ሞትን ጥፋትንና ኪሳራን ያስከትላል። የነገስታቱ ንጉስ መድኃኒታችን ኢየሱስ ክርስቶስ በወንጌል ባልንጀራን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን ብሎ አስተምሮናል። ማቴዎስ ምዕራፍ 5 ቁጥር 43። ይቅርታንና ምሕረትን ላለማድረግ ምክንያቶችን የሚደረድር ሰው ይህን መለኮታዊ ቃል ለማስተባበል የተነሳ ብሎም የማይቀበል ነው። አማኝ ነኝ፣ በስሙ ተጠምቄ ያለሁ አመልከዋለሁ ቢልም ራሱን እየዋሸ እንጂ ከእግዚአብሔር ዘንድ አንዳች አያገኝም። አንደኛ ዮሐንስ ምዕራፍ 4 ቁጥር 19። ይቅርታንና ምሕረትን አለመውደድ አምልኮትን ሁሉ ከንቱ ያደርጋል። ሰው ቂም ይዞ በቀል ቋጥሮ ይቅር ሳይባባል የበደሉትን ሳይምር ስመ እግዚአብሔርን ቢጠራ ቢያገለግል ቢጾም ቢጸልይ ቢቆርብ ምን ይጠቀማል? ጌታችን በወንጌል እንግዲህ መባህን በመሰዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ብሎ እንደተናገረ ማቴዎስ ምዕራፍ 5 ቁጥር 23። በቤተ ክርስቲያናችን የሥርዓተ ቅዳሴ ጊዜ ምእመናን ወደ ቅዱስ ቁርባን ከመቅረባቸው በፊት ዲያቆኑ ሰው በልቦናው ቂምና በቀልን፣ ቅናትና ጠብን ማንም በማንም ላይ ቢሆን አያያዝ እያለ የሚያውጀው ይቅርታና ምሕረትን አለመውደድ የአምልኮ ጠንቅ በመሆኑ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅርታንና ምሕረትን ፈጽሞ ሳያሳየን አድርጎ አላለንም። በቃል ያስተማረንን የይቅርታና የምሕረት ትምህርት በተግባርም አሳይቶናል። በግፍ የከሰሱትን፣ የዘበቱበትን፣ ምራቃቸውን የተፉበትን፣ የገረፉትንና በብረት ምስማር ቸንክረው በመስቀል ራቁቱን የሰቀሉትን አይሁድ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በማለት ምሕረትን ለምኖላቸዋል፣ ይቅርታም አድርጎላቸዋል። ሉቃስ ምዕራፍ 23 ቁጥር 34። ይህንም ያደረገው ለእኛ ምሳሌ ሊሆነን ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 6፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። ከእርሱ የተማረ ቅዱስ እስጢፋኖስም በድንጋይ የሚወግሩትን አይሁድ ጌታዬ ኢየሱስ ሆይ ነፍሴን ተቀበል፣ የእነዚህንም ሰዎች ኃጢአት አትቁጠርባቸው በማለት ጠላትን መውደድ ትርጉሙ የራስን ይቅርታ ከመስጠት በላይ የፈጣሪንም ይቅርታ መጠየቅ ስለ ጠላት መማለድ እንደሆነ አስተማረን። የሐዋርያ ሥራ ምዕራፍ 7 ቁጥር 59። ሦስተኛውና የመጨረሻው እግዚአብሔር ከእኛ የሚፈልገው ከእርሱ ጋር በትህትና እንሄድ ዘንድ ነው። ትህትና የነገስታት ንጉስ፣ የጌቶች ጌታ፣ የሀያላን ሀያል፣ የአማልክት አምላክ፣ የልዑላን ልዑል የሆነ እርሱ መድኃኔ ዓለም ክርስቶስ በቃል ያስተማረን በተግባርም ያሳየን መንገድ ነው። በቃል ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል ብሎ እንዳስተማረን በተግባር ደግሞ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በዘባነ ኪሩብ በመንበረ ጸባዖት በእሪና በፍጹም አንድነት የሚቀመጥ ሆኖ ሳለ እንደ ነገስታት ልጆች በቤተ መንግስት ልወለድ ሳይል በቤተልሔም ዋሻ በከብቶች በረት ተወለደ። ሉቃስ ምዕራፍ 18 ቁጥር 14፣ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 9፣ ሉቃስ ምዕራፍ 2 ቁጥር 1 እስከ 10፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 41። ሰማያትን በደመና ምድርንም በጽጌያት የሚሸፍን እርሱ በተወለደ ጊዜ በጨርቅ ተጠቀለለ። የሁሉ ጌታ የሁሉ መምህር ሆኖ ሳለ ዝቅ ብሎ የደቀ መዛሙርቱን እግር አጠበ። ዮሐንስ ምዕራፍ 13 ቁጥር 1። ሐዋርያው ቅዱስ ጳውሎስ በእውቀትና በጥበብ ብንሞላ በማንኛውም የስልጣንና የኃላፊነት ቦታ ላይ ብንቀመጥ፣ በተሰጠን ነገር መልካሙን ሰርተን የስምና የዝና ጫፍ ላይ ብንደርስ፣ ዓለምን እንደ ሸማ ጠቅለን እንደ ገል ቀጥቅጠን ብንገዛ፣ እርሱን ተከትለን ትሑታን መሆን እንደሚገባን አስተምሮናል። እንዲህ ሲል በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደሚገባ ነገር አልቆጠረም። ነገር ግን የባሪያውን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ብሎናል በፊልጵስዩስ ምዕራፍ 2። ጌታችን የትህትና ሥራ ሰርቶ ያሳየን እኛም ትሑታን እንሆን ዘንድ ነው።
እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ከኔ ተማሩ ከኔም ተማሩ እኔ የዋህ በልቤም ትሁት ነኝና ብሎ እንዳስተማረን ማቴዎስ 11 ትህትና ምንጊዜም ክብርን ስትቀድም ትዕቢት ደግሞ ጥፋትን ኩሩ መንፈስም ውድቀትን ይቀድማል ምሳሌ 16 ቁጥር 18 እግዚአብሔር ትዕቢተኞችን ይቃወማል አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ትዕቢተኞችም ትዕቢታቸው ታዋረዳቸዋለች በአንጻሩም አምላካችን እግዚአብሔር እናመልካለን እንገዛላለን የሚሉ ሰዎች ከርሱ ጋር በትህትና እንዲጓዙ ይፈልጋል በትህትና ተጉዘው የዚህ ዓለም ሩጫቸውንና ተጋድሏቸውን ፈጽመው በስጋ ወይም በሞተ ስጋ ሲወሰዱ ወይም ከነስጋቸው ሲነጠቁ መጽሐፍ አካሄዳቸውን ከእግዚአብሔር ጋር ስላደረጉ ብሎ ይገልጸዋል ዘፍጥረት ምዕራፍ 5 ቁጥር 22 ቅድስናቸው ከርሱ ዘንድ ተመስክሮላቸው እርሱን ያስደሰቱ ነቢያት ሐዋርያትም ዋና የጸጋቸው ምንጭ ትህትና ነው እግዚአብሔር ለትሁታን ሞገስንና ጸጋን ይሰጣልና እንዲል ምሳሌ ምዕራፍ 3 ቁጥር 33 አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 እመቤታችን ጽድቅ ቅድስት ድንግል ማርያም እግዚአብሔር ወልድ ኢየሱስ ክርስቶስን ለድነት ዓለም እንደምትወልደው ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ተልኮ በታላቅ ምስጋና አብስሯት ፈጣሪ ፍጡራን አምጻይ ዓለማት የሆነ እርሱን በማህፀኗ ተሸክማ ክብሯንም በእናቱ ማህፀን የነበረ መጥምቁ ቅዱስ ዮሐንስ በደስታ በመዝለል ሲገልጽላት ቅድስት ኤልሳቤጥም በመንፈስ ቅዱስ ተቃኝታ በታላቅ ቃል ስታመሰግናት እርሷ ግን እመቤታችን የባሪያይቱን መዋረድ ተመልክቷልና ብላ ራሷን የእግዚአብሔር ባሪያ በማለት ጠርታለች ሉቃስ ምዕራፍ 1 ቁጥር 48 አባታችን አብርሃም በስላሴ ፊት ሞገስን አግኝቶ በቤቱም ፈጣሪውን በእንግድነት አስተናግዶ ስለ ሰዶምና ገሞራ በፈጣሪው ፊት ቆሞ ሲለምን አመድና አፈር ትቢያም ሲሆን ካንተ ጋራ እናገር ዘንድ እነሆ አንድ ብዬ ጀመርኩ በማለት ተናግሯል ዘፍጥረት 18 ልብ አምላክ የተባለ ክብር ዳዊትም ሰባት ሀብታት ተሰጥተውት በፈጣሪው እንደ ልቤ የሆነ ፈቃዴንም የሚፈጽምልኝ የእሴ ልጅ አገኘው ወይም ዳዊትን አገኘው ተብሎ ተመስክሮለት ራሱን በትህትና ዝቅ አድርጎ አባቶቻችን አንተን ተማመኑ አንተም አዳንካቸው ወደ አንተ ጮሁ አመለጡም እኔ ግን ትል ነኝ ሰውም አይደለሁም ብሎ በመዝሙር 21 ቁጥር 5 ላይ እንደተናገረ የሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይም እንዲሁ እንደምናየው እንዲሁም የሞት ኩሻ ቁንጫም ነኝ ብሏል አንደኛ ሳሙኤል ምዕራፍ 24 ቁጥር 14 መምህረ አሕዛብ ብርሃነ ዓለም ነዋየ ኅሩይ ተብሎ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰከረለት ቅዱስ ጳውሎስ እስከ ሶስተኛው ሰማይ ድረስ ተነጥቆ ሰው ሊናገር የማይቻለውን የመላእክት ቋንቋ ሰምቶ በልብሱ ዘርፍ አጋንንትን ከሰው ልቦና ያወጣ በዓለም ሁሉ እየዞረ ወንጌልን አስተምሮ እኔ ጭንጋፍ ነኝ ሐዋርያም ልባ ላይ ይገባኝም እያለ በፍጹም ትህትና ይመላለስ ነበር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 4 ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 4 ዛሬ በብዙዎቻችን ላይ የሚስተዋለው ሰዎችን በስድብ ማሸማቀቅ የሰዎችን ስም ማጥፋት ሰዎችን ማንጓጠጥ ራስን ብቅ ሌላውን ዝቅ ያደረጉ መናገር የታላላቆችን ምክር አልቀበልም አሻፈሬ ማለት በየስብሰባውና በተገኘው አጋጣሚ እኔ ድንቁ ታላቁ እያሉ ሰዎች እስኪሰለቹና እስኪታዘቡን ድረስ እኔነታችንን ያገዘፍን ማውራት ደግሞ የትዕቢትና የእብሪተኝነት ዋና መገለጫ ነው። ትዕቢትና እብሪት ደግሞ በእግዚአብሔር ዘንድ የተጠሉ ናቸው። ምሳሌ 8 ቁጥር 13 ትዕቢትና እብሪት ሰይጣንን ከኢየሩሳሌም ሰማያዊት ወደ ጥልቁ እንዳወረዱት በትዕቢትና በእብሪት የተሞሉ ሰዎችም ራሳቸውን ቤተሰቦቻቸውን የሚመሩትን ተቋምና አገር ያውካሉ ከጥፋትም ያደርሳሉ። ጠቢቡ ሰለሞን ደጋግሞ ትዕቢት ከመጣች ውርደት ትመጣለች ብሏል ምሳሌ 11 ቁጥር 2 በትዕቢት ጠብቻ ይሆናል ብሎም እንደመሰከረልን ምሳሌ 13 ቁጥር 10 ትዕቢት ሲበዛም ዘመኑ አስጨናቂ ይሆናል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ስለሆነም ፍራ እንጂ የትዕቢትን ነገር አታስብ ተብሎ እንደተነገረ ራሳችንን ከትዕቢትና ከእብሪት መጠበቅ ያስፈልጋል ሮሜ ምዕራፍ 10 ቁጥር 20 ሁልጊዜም ትህትናን እንዲያደለን ፈጣሪያችን እየለመን ትህትናንም እንደ ልብስ ታጥቀው ከፈጣሪያቸው ጸጋን ያገኙ ቅዱሳንን ታሪክ በማንበብና መንገዳቸውን በመከተል እግዚአብሔር መልካሙን ነገር የነገረን በትህትና ከርሱ ጋር እንድንጓዝ መሆኑን በመረዳት ወደ ትህትና ጎዳና ልንመጣ ይገባናል። ፍርድን በማድረግ ምህረትን በመውደድ ከርሱ ጋር በትህትና በመሄድ መንግስቱን ለመውረስ እንድንበቃ እግዚአብሔር በቸርነቱ እናቱ እመቤታችን ጽድቅ ቅድስት ድንግል ማርያም በአማላጅነቷ ቅዱሳን በጸሎታቸው ይርዱን አሜን።
እንግዲህ እንደሱ እንዳምላካችን ፈቃድ እግዚአብሔር ካንተ ዘንድ የሚሻው ምንድነው በሚል እነዚህን በተለይ ሶስቱን ፍርድን ማድረግ ምረትን መወደድና በትትና መሄድ የሚሉትን ሰፋ አድርገን ይሁን አምላካችን በቸርነቱ ፍቅሩን አብዝቶ ለዚህ ሰዓት ያደረሰን አስተማረን መከረን መቼስ ቃል እግዚአብሔር ሲሰማ ደስ እንደሚለን ሁሉ ለመለወጥ በህይወታችን ግን አድሮብን ኖሮ በዚያ ህይወት ለመመላለስ ለሁላችንም ዳገት እየሆነብን የተፈተን ነው። አምላኬ ሆይ የምሰማው ቃልህ ነፍሴን የሚያረሰርስ አጥንቴ ድረስ ዘልቆ ገብቶ ካንተ ጋር እንድገናኝ የሚያደርገኝ ይሁን። እባክህ እንዳልሰማ እንዳላየ ሆኜ በህይወቴ ላይ ምንም ለውጥ ሳታይ እንዲሁ ባለሁበት እየሄድኩኝ ተቸግሬያለሁ ተፈትኛለሁና አንድ እርምጃ እንድራመድ አንተ በቸርነትህ የልቦናዬን ደጆች ለቃልህ እንዲገዙ ክፈትልኝ። ፈቃድህን ሁልጊዜ ለመፈጸም አብቃኝ። በይቅርታህ ከኔ የምትፈልገውን የምትሻውን ነገር እያደረግኩልህ እንድኖር አንተው መንገዱን ምራኝ እያል ነው እንግዲህ ቃል እግዚአብሔር ስንሰማ በትህትና ሆነን እንዲህ አይነት መልእክቶችን መከታተል ያለብን። አምላካችን አሁንም በይቅርታውና በደግነቱ ጠብቆ ይህንን እንድንሰማ ስለፈቀደልን ክብርና ምስጋና ለሱ ለገናና ስሙ ይሁን። የዛሬው መልእክት ጥቅምት 2011 ዓ.ም ወጥቶ ከነበረው ከሐመረ መጽሔት ላይ ነው ያገኘ ነው። ይህንንም ጽፎ ደጉሶ የሰጡንንም መድኃኔዓለም በሕይወት በጤና ይጠብቅልን የሕይወትን ቃል ያሰማልን። ለዛሬ እሱ አምላካችን እንግዲህ በዚህ መልኩ አስተምሮናል። በቀጣዩ ደግሞ መድኃኔዓለም እድሜውን ያበድረን መለስ ብለን ደግሞ የምናያቸው እጅግ በጣም በርካታ በተዋህዶ እምነታችን እንድንጽናና የሚያደርጉ መልእክቶች አሉ። ጊዜው እንደፈቀደልን አምላካችን እሱ በቸርነቱ የሚያስተምረው እሱ ነው፣ ሁሉንም የሚያመቻችልን እሱ ነው እና ቀሪውን ጊዜያችንን ባርኮልን በተለየ መርሃ ግብር ደግሞ መለስ ብለን የነጻቸው ጎላች የተረዳች ይቺ አንዲቷ የተዋህዶ እምነታችን ከማይደርቅባት ምንጯ የምታስተምረንን መከታተላችንን እንቀጥላለን። እስከዚያው በእያለንበት የመድኃኔዓለም የመስቀሉ ጌታ ሰላሙ ጸጥታው ከሁላችን ጋር ይሁንልን። አገራችን ኢትዮጵያን ከጥፋት ይሰውርልን። እኛንም በመውጣት በመግባታችን እሱ በቸርነቱ በደግነቱ በካህሊነቱ በማህሪነቱ ስለ እናቱ ብሎ ስለ ቅዱሳኑ ቃል ኪዳን ብሎ ጠብቆን መጨረሻችን እንዲያሳምርልን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እንግዲህ ይኸው እንደምትሰሙት ከተለያዩ ምንጮች እያመጣን የምንከታተለው መንፈሳዊ መርሃ ግብራችን ነበረ። ስናደምጥ የቆየ ነው። ለሚያደምጡ ሁሉ ታዳርሱልናላችሁ ብለን ተስፋ እናደርጋለን። ይህንኑ በድጋሚ አስታውሰናችሁ እንግዲህ በቀጣዩ በሌላ ቀጠሮ እንገናኛለን። ይቆየን።